ቀጥሏል። ዓለም አቀፍ የካንሰር በዓል ተከበረ የሚሉትና ሌሎችን ዜናዎችን ይየላችሁ ቀርብ ያለው ይህ የኢትዮ ኖርዌይ ቲቪ ሳምንታዊ ዜና ነው። ዜናውን ማቀርብላችሁ ሽፈራው አበበ ነኝ። ከዜናዎቹ ጋር መልካም ቆይታ። ክልል በጉራጌ ዞን በመስቀል ወረዳ ፌብሩዋሪ 2016 ህዝባዊ ቢተኝነት ተስተዋለ። ፖሊሶች ተደብድበዋል፣ ፖሊሶች ተጎድተዋል። የመንግስት አጣቂ ኃይላት ክላሽንኮፋቸውን ተቀምተዋል። መንግስት ያወጣውን የመሬት ይዞታ አዋጅ በመቃወም በድንገት የተደረገው ሰልፍ ፖሊሶች ህዝቡን መቆጣጠር ተስኗቸው በህዝብ ቁጥጥር ስር ያሉበት አጋጣሚ እንደነበር የሰልፉ ታዳሚዎች ያስረዳሉ። መንግስት ከአያት ቅድመ አያቶቻችን የወረስነው መሬት እየቀማ ለኢንቨስተሮች ይሰጥብናል የሚሉት የቡታጅራና የአካባቢው ነዋሪዎች ተወልደን ባደግንበት ቀየ እንድንፈናቀል ተደርገናል ሲሉ ቅሬታን ያሰማሉ። የአካባቢው ነዋሪዎች ለቢቢኤን እንደገለጹት የአዲስ አበባውን የሚመስል ማስተር ፕላን በድብቅ ተሰርቶ ስራ ላይ እየዋለ ነው። በህዋት የሚመረው መንግስት የመስቃን ማህበረሰብን መሬት በተቀናጀ መልኩ ለመዝረፍና ጥቅሙን ለሚያስከብሩ አካላት ለመስጠት የሚስጥር ፕላኑን ወደ መሬት ላይ ማውረድ ሲሞክር ነው በፖሊሶችና በህዝብ መካከል ግጭት የተነሳው። በተመሳሳይ በዋሳ ከተማ ታላቅ ሰላማዊ ሰልፍ ተደርጓል። አንድ ወጣት በፖሊስ መገደሉን ተከትሎ ከፍተኛ ህዝባዊ አመጽ ታይቷል። ሰልፈኞች ፖሊስን ሌባ፣ ሽብርተኛ በማለት ቁጣቸውን ገልጸዋል። ህዝባዊ አመጽ የተካሄደው ባሳለፍነው ሳምንት ነው። በተጨማሪ በኦሮሚያ ክልል ጉጂ ዞን ከፍተኛ ህዝባዊ ተቃውሞ ተካሂዷል። ሰላማዊ ሰልፈኞች በአካባቢው ወርቅ በማምረት ላይ የተሰማራውን ሜድሮክ ኢትዮጵያን አካባቢውን ለቆ እንዲወጣ ጠይቀዋል። በተመሳሳይ በጋምቤላ ከፍተኛ አለመረጋጋት ታይቷል። ባኝዋክና ኑዌር ጎሳዎች መካከል በተከሰተው ግጭት ምክንያት ከ15 ሰው በላይ መሞቱ እየተነገረ ነው። ግጭቱን ተከትሎ ጋምቤላ ሙሉ በሙሉ በፌደራል መንግስት ቁጥጥር ስር መሆኗ ተነግሯል። በኦህዴድ አባላት የድርጅቱ ከፍተኛ አመራሮች መገፋትን አስመልክቶ አቤቱታ አቀረቡ። ከኦህዴድ ምንጮች እንዲሁም በተለያዩ ድረገጾችና የማህበራዊ ሚዲያዎች የተሰራጨውን የኦህዴድ ከፍተኛ አመራሮች ከድርጅቱ ተገፍቷል የሚለውን መረጃ ተከትሎ በግምገማው ላይ ያልተሳተፉ የኦህዴድ አባላት ለኢህአዴግ ጽህፈት ቤት አቤቱታ ማቅረባቸውን የኦህዴድ ምንጮች ተናግረዋል። በአቤቱታቸው እንዳሉት የድርጅቱ አመራሮች መነሳት በኦሮሚያ ክልል ያለውን የህዝብ ተቃውሞ የሚያበረታታ ከመሆኑም በላይ አግባብ እንዳልሆነ ገልጿል። ህዝቡን የራሱን ጥያቄዎች ማሰማቱ ከመንግስት በጎ ምላሽ ማግኘት ሲገባ በህዝብ ተመርጠዋል የተባሉ አመራሮች መግፋቱ አላግባብ መሆኑን ጠቅሰው የተገፉት አመራሮች ወደ ነበሩበት ቦታ የማይመለሱ ከሆነ ድርጅቱን ለቀው እንደሚወጡ በአቤቱታቸው ገልጸዋል። ለችግሩ ተጠያቂ የሚሆኑት የኦህዴድ አመራሮች ብቻ ሳይሆኑ በጉዳዩ የተሳተፉ የፌዴራል መንግስቱ የኢህአዴግ አመራሮችም ተገምግመው እርምጃ ሊወሰድባቸው ይገባል ሲሉ አሳስበዋል። የኢህአዴግ ስራ አስፈጻሚ ጉዳዩን በዝግ አይቶ በአስቸኳይ ውሳኔ ይሰጥበት ዘንድ የጠየቀው የኦህዴድ አባላት የአቤቱታ ደብዳቤ ችግሩ የክልሉ ብቻ ሳይሆን የፌዴራሉም ስለሆነ በሚዛናዊነት ታይቶ መፍትሄ
እንዲሰጠውና ህዝቡም ይቅርታ ተብሎ ካሳ እንዲከፈለው ጠይቋል። ምንጮቹ እንዳሉት ብዙሃኑ የወድድ አባላት በኦሮሚያ ክልል እየተደረገ የሚገኘው ግፍ እየተቃወሙ ከህዝብ ጎን መሰለፋቸውን በጋድ እያሳዩ ሲሆን ይህዋት የበላይነትን በፍጹም እንደማይቀበሉት በተለያየ መልኩ ከህዝብ ጎን በመቆም እያሳዩ መሆኑን ገልጿል። ዜናው የተወሰደው ከማህበራዊ ድረገጾች ነው። ጋዜጠኛ እስክንድር ነጋ የምስክርነት ቃሉን ሰጠ። በሽብርተኝነት ወንጀል ጥፋተኛ ተብሎ 18 ዓመት እስር ቤት ተፈርዶበት በእስር ላይ የሚገኘው ጋዜጠኛ እስክንድር ነጋ የመከላከያ ምስክርነት ቃሉን ሰጥቷል። በእነ ዘላለም ወርቅአገኘው የክስ መዝገብ አደገኛ ተከሳሽ ለሆነው አቶ ዘላለም ወርቅአገኘው መከላከያ ምስክር ሆኖ ልደታ ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ከእስር ቤቱ የቀረበውን ጋዜጠኛ እስክንድር ጥር 27 2008 ዓመተ ምህረት ምስክርነቱን ሊያሰማ ችሏል። ጋዜጠኛ እስክንድር ነጋ መቼ እንደታሰረ በመስቀለኛ ጥያቄ ተጠይቆ መስከረም 2004 የሐሰት ክስ ቀርቦብኝ በግፍ ተፈርዶብኝ ታስሬ እገኛለሁ ሲል መልሷል። ጋዜጠኛ እስክንድር ነጋ ችሎት ፊት የቀረበ ሲሆን በመጀመሪያ በፍርድ ቤት የቀረቡለትን ጥያቄዎች መልሷል። ምስክሩ ሙሉ ስሙን፣ እድሜውን፣ ስራውንና ለምን እንደመጣ እንዲሁም ከተከሳሾቹ ጋር ስለመተዋወቁ ለቀረቡለት ጥያቄዎች መልስ ሰጥቷል። እስክንድር ስራ ተብሎ ሲጠየቅ ጋዜጠኛ ነበርኩ ብሏል። አሁንስ የሚል ጥያቄ ፍርድ ቤቱን አቅርቦለት አሁን የህሊና እስረኛ ነኝ ሲል መልሷል። እስክንድር ነጋ ጥቁር ሱፍ በደብዛዛ ሸሚዝ ለብሶ ሙሉ ጥቁር መነጽር አድርጎና ነጠላ ጫማ ተጫምቶ ችሎት ፊት ቀርቧል። አንደኛ ተከሳሽ ዘላለም ወርቅአገኘው ከአቶ አንዳርጋቸው ጽጌ ጋር በተለያዩ የመገናኛ ዘዴዎች እንደተገናኘ አቃቢ ሕግ መጥቀሱን በማስታወስ ምስክሩ መቅረባቸው ያለውን ተገቢነት አስረድቷል። ምስክሩ እንዲቀርቡልኝ እፈልጋለሁ። ይህ የማይሆን ከሆነ ግን ፍርድ ቤቱ ከምስክሩ ጋር በተገናኘ ያለውን የክሱን ፍሬ ነገር አውጥቶ በቀሪው ላይ ብይን ይስጥልኝ ብሏል ተከሳሹ አቶ ዘላለም። ፍርድ ቤቱም ምስክሩ አቶ አንዳርጋቸው ጽጌ እንዲቀርቡ ትዕዛዝ በመስጠት ምስክርነታቸውን ለመስማት በሚል ለየካቲት 16 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። በጥርና መጋቢት 2016 በኢትዮጵያ ከፍተኛ ቁጥር ያለው ሕዝብ ለረሃብ እንደሚጋለጥ USAID አስታወቀ። በተጠቀሰው ጊዜ ውስጥ በተለይ በምስራቅ የአገሪቱ ክፍል የሚገኘው ሕዝብ ከፍተኛ የምግብ እጥረት ይገጥመዋል። በአፋርና በሶማሌ የአርብቶ አደር ክፍሎችና የሐረርጌ ቆላማ ቦታዎች የሚኖሩ ሰዎች በደረጃ 4 አስቸኳይ የእርዳታ ፍላጎት ደረጃ ላይ ይደርሳሉ። እንደ ኢትዮጵያ መንግስት ግምት ከሆነ በመንግስትና በሴፍቲኔት የሚረዳውን ረሃብተኛ ህዝብ ጨምሮ በድምሩ 18.1 ሚሊዮን ህዝብ እርዳታ ይፈልጋል። ከኢትዮጵያን እርዳታ ፈላጊዎች በተጨማሪ ከሶማሊያ፣ ከደቡብ ሱዳንና ከኤርትራ የተፈናቀሉ 733,000 ስደተኞች በኢትዮጵያ ይገኛሉ። ዘገባው የተወሰደው ከUSAID ድረገጽ ነው። የካቶሊክ እርዳታ ሰጪ አገልግሎት CRS፣ ምግብ ለተራበ FHI፣ የትግራይ እርዳታ ሰጪ ድርጅት REST፣ ማቀፍ የህፃናት አድን ድርጅት፣ የምግብ ለሰላም ቢሮ FFP በዘላቂ ረሃቡን ለመከላከል እያቀዱ ነው ይላል መረጃው። በዘላቂ የመከላከል ስራው የሚሰራው ምርታማ ሴፍቲኔት በተባለው ፕሮግራም አማካኝነት ነው። በ2016 $267.3 ሚሊዮን፣ 446.9 ሜትሪክ ቶን የእርዳታ እህል ያስፈልጋል። ዳታው የተወሰደው ወርልድ ፉድ ፕሮግራም፣ UNHCR፣ ፋኦ እና ዩኒሴፍ ከሰጡት ግምት ነው።
መረጃው የታተመው ፌብሩዋሪ 3 2016 ነው። ከሀገሪቱ 5% ለሚሆነው ለትግራይ ህዝብ ቆም ያለው የሚለው ሪፖርት ከግዙፍ ዓለም አቀፍ እርዳታ ሰጪዎች ጎን በመሰለፍ ከ18 ሚሊዮን በላይ የሚገመተው የኢትዮጵያ እርዳታ ፈላጊ ህዝብ በዘላቂነት ችግሩን ፈታለው ብሎ መነሳቱ ኢትዮጵያ በዘውግ አፓርታይድ ስር መውደቋን የሚያሳይ ሌላ ግልጽ መረጃ ነው ሲሉ በጉዳዩ ዙሪያ አስተያየት የሰጡ ግለሰቦች ተናግረዋል። እያንዳንዱ ልማትና እርዳታ ቲፒኤልኤፍን ከማሳደግ ጋር ካልሆነ በስተቀር የማይታሰብ መሆኑን ያሳያል ሲሉ አክለዋል። ቲፒኤልኤፍ ረሃቡን ወደ ንግድ ይቀይረዋል ሲሉ ፕሮፌሰር አለማየሁ ማስረዳታቸው ይታወሳል። በተያያዘ ዜና የዓለም ባንክ ከ2005 ጀምሮ ምርታማ ሴፍቲኔት በተሰኘው ፕሮግራም አማካይነት ከፍተኛ የምግብ እጥረት ያለባቸውን ሰዎች እየረዳ መሆኑ ተገልጿል። በምርታማ ሴፍቲኔት ፕሮግራም 8 ሚሊዮን የሚጠጉ ከፍተኛ የምግብ እጥረት የገጠማቸው ኢትዮጵያውያን እየተረዱ ነው። ለዚህ ስራ የሚውል 50 ሚሊዮን ዶላር የዓለም ባንክ መመደቡን አስተውቋል። በዚሁ ፕሮግራም ከመረጡት ቦታዎች መካከል በአርሲ ዞን ዙዋይ ዱግዳ የሚካሄደውን ፕሮግራም የተባበሩት መንግስታት ሴክሬታሪ ባንኪሙን ጎብኝቷል። ባንኪሙን በኢትዮጵያ መንግስትና በዓለም ባንክ ትብብር የተሰራውን ምርታማ ሴፍቲኔት ፕሮግራም አድንቀዋል ሲል ዓለም ባንክ በድረ ገጹ ዘግቧል። ምናብ ያንዳርጋቸው አባቷን ከሞት አድኖልኝ ስትል ተማጸነች። ምናብ ያንዳርጋቸው የታላቋ ብሪታንያ ንግስት ኤልሳቤት አባቷን ለማዳን እንዲያግዟት በደብዳቤ ጠየቀች። የ7 ዓመቷ ምናቤ አባቷን ከሞት ለማዳን ከፍተኛ እንቅስቃሴ ያደረገች ነው ሲል አይቲቪ ዘግቧል። በተያያዘ ዜና የአቶ አንዳርጋቸው ባለቤት ወይዘሮ የሚሃይል ኃይለ ማርያምና ልጆቿ ለጠቅላይ ሚኒስትር ዴቪድ ካሜሮን የተማጽኖ ደብዳቤ አስገብተዋል። ይህ የተማጽኖ ደብዳቤ 200 ሺህ ሰዎች እንዲደግፉት የታቀደ ሲሆን ከፌብሩዋሪ 5 2016 ምሽት ድረስ 128361 ሰዎች ደግፈውታል። በ2014 የመላ በኢትዮጵያ መንግስት የተጠለፈው አንዳርጋቸው ጽጌ አድራሻው በትክክል የማይታወቅ እስር ቤት መታሰሩ ይታወቃል። የኢትዮጵያ መንግስት በአቶ አንዳርጋቸው ጽጌ ላይ በ2009 የሞት ፍርድ የፈረደበት መሆኑን ለጠቅላይ ሚኒስትር ዴቪድ ካሜሩን የተጻፈው ደብዳቤ ያስረዳል። የዜናው ምንጭ 38 ዲግሪ ፒፕል ፓወር ቼንጅ የተሰኘው ድረ ገጽ ነው። ዓለም አቀፍ የካንሰር ቀን ተከበረ። የ2016 የካንሰር ዓለም አቀፍ ዓመታዊ በዓል ትኩረት የማህፀን ካንሰር ላይ ነው። ሴቶች የሚኖሩበት ሀገር ወይም ቦታ ከማህፀን ካንሰር የማገገም እድላቸው ሊወስነው አይገባም ብለዋል ባንኪሙን በዓሉ ሲከበር ባደረጉት ንግግር። ከተለያዩ የካንሰር አይነቶች መካከል 1/3 የሚሆኑት መከላከል ይቻላል፣ ቀሪዎች ደግሞ በጊዜ ከታወቁ በህክምና ማዳን የምንችላቸው ናቸው። ካንሰር የሁሉም ሀገር ህዝብ ቢያጠቃም በከፍተኛ ደረጃ የሚጠቁት ግን የደሃ ሀገር ሰዎች ናቸው። የማህፀን ካንሰር ከሚገኝባቸውና ለሞት ከሚዳረጉ ሴቶች መካከል 0.9 ከደሃ ሀገሮች ናቸው። ባደጉት ሀገሮች የማህፀን ካንሰር በመለየትና መቆጣጠር በኩል ስኬታማ እንደሆነ ሁሉ ባዳጊ ሀገሮችም ይህ ስኬት መደገም አለበት። ዛሬ እያንዳንዱ ሴት በየትኛውም ዓለም በየትኛውም ቦታ ከካንሰር ለመከላከል እውቀቱም ልምዱም መሳሪያውም አለን። ከበርካታ የካንሰር መከላከያ ዘዴዎች መካከል ክትባት ልጃገረዶችን ከካንሰር ለመከላከል፣ ከወደፊት ጥቃት ለመከላከል የመለየት ስራዎችና ቅድመ ካንሰር መከላከያ ዘዴዎች ይገኙበታል። እያንዳንዱ ልጅ እያንዳንዷ ሴት የተባለው የተባበሩት መንግስታት እንቅስቃሴ ዓለም አቀፍ የጤና አጠባበቅ ዘዴ ለመዘርጋት አንድ ምሳሌ ነው። በዓለም አቀፍ የካንሰር ቀን ሊድኑ የሚችሉ በሽታዎች የሚሰቃዩትን ሰዎች ትክክል ያለመሆኑን ለማስወገድ ማንም ወደኋላ
መቅረት የለበትም የሚለውን ትልቁን ዓለም አቀፍ ግብ ወደፊት መግፋት አለብን ብለዋል የተባበሩት መንግስታት ሴክሬታሪ ባንኪሙን። ዓለም አቀፍ የካንሰርን ቀን የተከበረው ጃንዋሪ 4 2016 ነው። ትዊተር 125,000 ከሽብር ጋር የተገናኙ አካውንቶችን ዘጋ። የተዘጉት አካውንቶች ስለ ሽብር እቅድ ወይም ማስጠንቀቂያ የሚዘግቡ ናቸው። አብዛኞቹ አካውንቶች የአክራሪው ISIS ቡድን ናቸው። ካለፈው ዓመት ሰመር ጀምሮ 125,000 አካውንቶችን ዘግቷል ትዊተር። የዜናው ትዊተር የአሸባሪዎችን አካውንት እንዲዘጋ ከበርካታ መንግስታት ጫና ሲደርስበት ቆይቷል። አሁን በርካታ ሰዎች ተመድበው ከሽብር ጋር የተገናኙ ጽሑፎች እንዳይታተሙ በመስራት ላይ መሆኑን ትዊተር አሳውቋል። ድረ ገጾች ከተዘጉ በኋላ በርካታ ለውጦችን አይተናል ሲል ድረ ገጹ አሳውቋል። ዜናው ይፋ የሆነው ፌብሩዋሪ 5 2016 ነው። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎች እነኚህ ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንመኛለን። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።